ትዝታ ዘአራዳ በዛሬው ትዝታችን የምንጫወተው የነቢዩ መሐመድ የቅርብ ሰዎች ከሆኑት መሃል የኢስላም የበኩር ልጆች የመጀመሪያው ትውልድ እንቁ አባላት ሙሳባዎች መካከል እንስት ከሆኑት ሁለቱን መርጠን ነው አንደኛዋ የነቢዩ መሐመድ ባለቤት የሆነችው ረብላ ቢንት አቡ ሶፊያና ሁለተኛዋ የጀነት ሴት ማግባት ሚሻ ኡሙ አይመንን ያግባ ብለው ነቢዩ መሐመድ የተናገሩላት የአበሻይቱ ኮረዳ በረቃ ወይንም ኡሙ አይመን ናት የእነዚህን ሶሐባ ሴቶች ገድል ያገኘ ነው በዶክተር አብዱራህማን ረፍተል አልፓሻ ሀያቱ ሶሐባ በሚል ድረስ ተዘጋጅቶ ነጃሺ አሳታሚ ድርጅት ለንባብ ካደረሰው መጽሐፍ ነው ላዘጋጁውም ላሳታሚውም በኒያላ ኢንሹራንስ ኩባንያ በእኛ በፕሮግራሙ አዘጋጆችና በእናንተ በፕሮግራሙ አድማጮች ስም ከፍ ያለ ከበሬት ያዘ ልምስጋና እናቀርባለሁ ረመን ደቡቀን የራቱ ማዲ አባት የሚስኪን ዘመዲ ተወራቱ ላን የአላቃው ሶመዲ የሚታድስበት የድኑ መንገዴ ሶብረኛው ደጉ ቀን አእምሮ ነበር በሱ የሁሉም መደዴ ታሪክ ሊቃውንት እሙ ሀቢባ ከማንም ይልቅ አልሃንና ምልክተኛውን መረጠች ብለዋታል አቡ ሱፊያን እብን ሥልጣኑን የሚቀናቀንና ከትእዛዙም ያፈነግጥ ማናቸውንም ቁረይሽ ያስደገደገ የመካባል አባት ነበር መላው ቁረይሽ ካላንዳሽ ማንገር ትዛዙን ትእዛዙን ይፈጽማል እሙ ሀቢባ ወይም የሀቢባ እናት በመባል የምትታወቀው ልጁ ረምላህ የቁሬሽ ጣዖታትና የጣዖት አምልኮ የሕይወት ጎዳናን በመቃወም ማና ለብኝነቱን ለመፈታተን በቅታለች ረምላህ ዑበይዱላህ ኢብን ጀህሽ ይባል ከነበረ ባለቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልክተኛው የሙሐመድ ኢብን አብዱላህን መለኮታዊ አስተምህሮ ተቀበለች ሴት ልጁ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሶፊያን ከነ ወደ አያቶቻቸው እምነት ለመመለስ ብዙ የኃይል ጥረት አደረገ ግን በረምላህ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሱፊያን በሚያራግበው የተንኰል ነፋስ ሊጠፋ አልቻለም በመካ መኖር እስኪሳናቸው ድረስም ከፍተኛ በደል አደረሱባቸው ነቢዩ ተልኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ አበሻ እንዲሰደዱ ፈቃድ ሰጧቸው ረምላህ ባልተቤቷና ትንሿ ልጇ ሀቢባ ከስደተኞቹ ጋር ተደባለቁ አቡ ሱፊያንና ሌሎች የቁሬሽ መሪዎች ሙስሊሞች ከጥቃታቸው አምልጠው ንጉሥ ነጃሺ በሚያስተዳድረው የሀበሻ አገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታያለፍ ፈተና ሆነባቸው በመሆኑም ወንጀለኞች ብለው የጠሯቸውን ስደተኞች እጃቸውን አሳልፎ እንዲሰጣቸው ለንጉሡ መልእክተኞች ሰደዱ ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቱን ከሰማ በኋላ ለነቢያችሁ ለመዋመል የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ስምንጫቸው አንድ ነው በማለት ማጠቃለያ ሐሳቡን ሰጠ በግዛቱም በስደት የሚኖሩ ሙስሊም ስደተኞቹን ለመታለግ ያለውን ቁርጠኝነት አሳወቀ ረምላህ አግኝታው የነበረው የሰላም ስሜት ጨለመባት ኡበይዱላህ ኢብን ኢስላምን ትቶ እንደ እንደተቀበለ ሲያሳውቅ ባሏ ከዚህ ውሳኔ ላይ ይደርሳል ብላ አልገመተችም የእርሱን እምነት እንድትቀበል ወይንም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮች ያቀረበላት እሙ አቢባ ከፊቷ ሦስት አማራጭ ውሳኔዎች ተደቅነዋል አንደኛ ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥ የአማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ልትቀበለው የማትችለው ነበረ ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ይህም አማራጭ ጨዋታም ልኮ ጠበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃይሉ ተጠቅሞ በእርሱ ቁጥጥር ስር እንደሚያደርጋት አጠቃለች ሦስተኛው አማራጭ የእምነት ነጻነት ባገኘችበት በሐበሻ ምድር በብቸኝነት ያለረዳት በስደት መኖር ነበር ረምላህ መልካሙን ነገር እስኪሰጣትም በሐበሻ ለመኖር በቁርጥ ወሰነች ክርስትናን ከተቀበለ በኋላ ብዙ ያልቆየው ባሏንም ፈታች እርሱም ጥቂቅ ቆይቶ የመጠጥ ቤቶች ደንበኛ በመሆኑ ለሕይወቱ ማለፍ ምክንያት ነው። እሙ ሀቢባ ለአስር ዓመታት ያህል በአበሻ ኖረች የኋላ ኋላም ካልጠበቀችው ስፍራ ደስታ ጓዙን ጭኖ መጣላት አንድ ማለዳ ገናህ ጉህ ቀዶ ንጋቱ እንደ በሯ በጣም ተንኳኳ ውጪ የቆመችው የንጉሡ ልዩ አገልጋይ አብረህት ነበረች አብረኸት እሙ አቢባን እንዴት አደርሽ ብላ ሰላምታስታቀርብላት ፊቷ በደስታ ብርሃን ፈክቱ ነበር በማስከተልም ንጉሡ ሰላም ብለውሻል ያለ መልእክተኛ ሙሐመድም አንቺም በጋብቻ ለመውሰድ የመፈለጋቸው ዜና ደርሶናል የምትስማሚ ከሆነ አንቺም በበኩልሽ ወኪልሽም ረጪ አለቻት እሙ ሀቢባ በደስታ ማዕበል ውስጥ ተዘፈቀች ለራሷም አላህ ብስራትን ሰጠሽ አላህ ብስራትን ሰጠሽ ስትላቁ ተመትመች የምሥራች አብሳሪዋ ለሆነችው ለአብረህትም የአንገት አብሏን የእጅ አምባሯን እንዲሁም የጣት ቀለበቷን ሳይቀራው ልቃ ሰጠቻት በርግጥም በዓለም ላይ ያለ ሀብት ሁሉ በእጇ ቢገባ ለዚያ ደስቷ ወሮቷ ስትል ለአብረህት በሰጠቻት ነበር በመጨረሻም ሐሊድ ኢብን ሰይድ ኢብን አልአስ ለእኔ ቅርበት ያለው ሰው ስለ ሆነ በበኩሌ ለወኪልነት መርጬዋለሁ በማለት ውሳኔዋን ገለጸች እጅግ በሚያምሩና አእምሮን በሚማርኩ የአትክልት ቦታ መሃል በሚገኘው እንዲሁም አሳምሮ በተጌጠው የንጉሡ አዳራሽ በሐበሻ የሚኖሩ ሙስሊሞች ተሰብስበዋል ከእነርሱም ውስጥ ጀዕፈር ኢብን አቡ ጣሊብ ሐሊድ ኢብን ሰይድ አብዱላህ ኢብን ሁዘይፋህና ሌሎቹም ይገኙበታል የተሰበሰቡበትም ምክንያትም በአቡ ሶፊያ ልጅ በእሙ ሐቢባህና ባላህ መልእክተኛ መካከል ለተፈጸመው የጋብቻ ውል እማኝ ለመሆን ነበረ የጋብቻ ውሉ እንደ ተፈጸመ ንጉሡ በስፍራው ለተገኙት የሚከተለው ንግግር አደረጉ ቅዱስ የሆነውን አላህን አመሰግናለሁ እንዲሁም ዋመድ ስለ ማርያም ልጅ ስለ ኢየሱስ ብስራቶችን የገለጸ ያላህ አገልጋይና መልእክተኛ ነው ብዬ ይመሰክራለሁ የአላህ መልእክተኛ ቀደም ሲል በእርሳቸውና በአቡ ሱፌያን ልጅ በእሙ አቢባህ መካከል የጋብቻውን እንዳስፈጽም ጠይቀውኝ ነበረ ታዲያ ጥያቄያቸውን በመቀበል ወኪላቸው ሆኜ ምህሯን የጋብቻውን ጥሎሽ አራት መቶ የወርቅ ዲናሮች እሰጣለሁ ሃሊድም በተራው የሚከተለውን ንግግር አደረገ ምስጋና ሁሉ ላላህ የተገባ ነው በመሆኑም እሱም ብቻ አመሰግናለሁ እርዳታውንና ምዕረቱን እሻለሁ ከኀጢአቴም የተጸጸጥ ኮኜ ወደ እርሱ እመለሳለሁ ሙሐመድ የእውነት መንገድ የተላከ የአላህ መልእክተኛና አገልጋይ ነው ብዬ መሰክራለሁ በእሙ ሐቢባ ምርጫ መሠረትም የነቢዩን ጥያቄ ለመተግበር እንሆ ዝግጁ ነኝ ያው ሱፊያን ልጅ የእሙ ሐቢባህ ወኪል ሆኜ ጋብቻውን እንሆ አስፈጽሜያለሁ አላህ መልክተኛውን እና ሚስታቸውን ይባርክ አላህ መልካም ነገርን ስለ ሰጣት ለእሙ ሐቢባህ የምስራች ሀሊድ ጥሎሹን ከንጉሡ ተቀብሎ ለእሙ ሐቢባህ አስረከባት በሥነ ላይ የተገኙ እንግዶችም ሰዋቦች ለመሄድ ሲነሱ ንጉሡ ተቀመጡ እንጂ በሰርግ ሥነ ላይ የምግብ ግብዣ ማድረግ እኮ የነቢያት ሱና ነው በማለት እንዲቀመጡ አደረጉ ለመሄድ የተነሱት እንግዶችም ግብዣውን ተቀበሉ በጠቅላላው የንጉሡ ልፍኝ በደስታ ተሞላ በተለይ እሙ ሐቢባ የገጠማትን ዕድል ማመን አልቻለችም የኋላ ኋላ በወቅቱ የተሰማትን ደስታ እንዲህ ስትል ገልጻው ነበር የምህር ገንዘቤ እንደ ተቀበልሁ የተወሰነው ወርቅ የጋብቻዊ መልእክት ላበሰረችልኝ ላብረህት ላኩት በተጨማሪም ያበረከትኩልሽ ስጦታ ያኔ መልካሙን መልእክት ስታመጭልኝ ላደርገው ያሰብኩትን ነው በዚያን ዕለት እንዳልፈጽመው በእጄ ምንም ነገር አልነበረም በማለት ላኩባት ብዙም ሳይቆይ አብረህት ወደ እኔ መጥታ የላኩላትን ወርቅ መለሰችልኝ ቀደም ሲል የሰጠዋትን የአንገት ሀብልም በቦርሳ አድርጋ ሰጠችኝ ሀብሉን ስትመልስልኝም እንዲህ አለች ንጉሡ ከአንቺ አንዳችም ነገር እንዳልወስድ ከልክለውኛል እንዲሁም በቤት ውስጥ የምንገኝ ሴቶች ሁሉ የሽቶ ስጦታ እንድናበረክትልሽ አዘውናል በጋብቻ የማግስትም ስጦታ አበረከተችልኝ አንዱ ለታ እንድትፈጽምልኝ ጠይቅሻለሁ አለችኝ ምንድን ነው እሱ ስላት ኢስላምን ተቀብዬ የሙሐመድን እምነት እየተከተልኩ ነው አንቺም ወደ ነቢዩ ስቴጂ ሰላምታዬ እንድታቀርብልኝ አደራ ልሻለሁ ስትል ገለጸችልኝ ለጉዞ የሚያስፈልገኝን ነገር ሁዱ በማዘጋጀትም ረዳችኝ ከነቢዩ ጋር እንደ የጋብቻችን ሥነ ሥርዓት እንዴት እንደ ተፈጸመና ከአብረት ጋርም የነበረኝን ግንኙነት በዝርዝር ነገርኳቸው ኢስላምን እንደ ተቀበለችና ለእርሳቸውም ሰላምታዋን እንዳቀረብላት እንደጠየቀች ነገርኳቸው ንብዩም እጅግ ተደሰቱ በእርሷም ላይ ያላ ሰላም ርኅራሃይና ጽጋ ይውረድባት በማለት ለሰላምቷ ምላሽ ሰጡ ነቢ ነቢ ብሉሁን አደሉም እንደኛ ወዲህም ፈራጅ ነው ወዲህም ሳይፈኛ ሁለዝ የሶላት ነው ሁለዝ የጦመኛ እውቀት ተሰብስቦ የገባለት ነቢዩ መሐመድ በአንድ ወቅት የጀነት ማግባት የሚሻ ኡሙ አይመንን ማለትም በረካን ያግባ ብለው ነበር የሐበሻዪቱ ኮረዳ እንዴት በመካ ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም ይላሉ ዶክተር አብዱራህማን ረእፈት አልባሻ ወጣቷ የሀበሻ ኰረዳ በረካም ከድለኞቹ አንዷ ሆና ሩሩህና ለጋስ በሆኑት የአብዱል ሙጣሊብ ልጅ አብደላህ የነብዩ አባት እጅ በመግባቷ ከጭቆናና ከግፍልትድን ችላለች ብቸኛዋ የአብደላ ቤት አገልጋይ ነበረች የንብዩ አባት አብደላህ አሚና የተባሉ ሴት እንዳገቡም በዚህ ቤት በአገልጋይነት ባቆየች በረካ ራሷ በኋላ እንደተረከችው አብደላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣት አብዱላህን ወደ ሱሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት ትእዛዙ አሚናን በጣም ስላስከፋት ይገርማል ይደንቃል እንዴት የጫጉላ ጊዜያችን ሳንጨርስ ባለቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማራረች የአብዱላህ ከእርሷ መለየት ልቧን አሳመማት ከድንጋጤዋ የተነሳ አሚና ራሷን ሳትች አሚና ራሷን ስታባዩዋት ጊዜ በድንጋጤ እመቤቴ በማለት ጮኩ በንባ የተሸፈኑ ዐይኖቿን በመግለጽ ማንቋረሯን አቁማ ወደ እኔ በረካ ወደ አልቃ ውሰጅን ስትል አሚና ያልጋ ቁራኛ ለረጅም ጊዜ ቆየች አብደላህ ከተለያት ከሁለት ወራት በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ የምካን ተራሮች ኮረብቶችና ሸለቆዎች ያጥለቀለቀ ብርሃን ከወዴ ሲፈነጥቅ አለችኝ እኔም የርግዝና ስሜት ይሰማሻል ጥሩ ነገር ነው ይህን አልኳት አዎ በረካ ግና ሌሎች እናቶች እንደሚሰማቸው የመም ስሜት የለብኝም ስትልመለሰችልኝ እኔም መልካም ነገርን የሚያመጣ ቅዱስ ቶልጃለሽ በማለት አበረታተዋል አብደላህ ከተለያቸው በኋላ አሚና መንፈሳቸው የተረበሸ ሴት ሆኖ በልካም ከእርሳቸው ሳትርቅ የተለያዩ ታሪኮችን በማውራት መንፈሳቸው እንዲታደስ ብዙ ጥረት አድርጋለች በአንድ ወቅት አብዱልሙጣሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የመንገዢ ሊወር ስለሆነ አሚናም እንደ ሌሎቹ የመካ ነዋሪዎች ሁሉ መኖሪያ ቤታቸውን ወደ ተራራው እንዲያዛውሩ ነገሯቸው አሚናም ከቀድሞ የበለጠ ተከፉ ሐዘን የጎዳቸው ሴት ነበሩና ወደ ተራራው መሄድ እንደማይችሉና አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ከአባል ሊያፈርስ እንደማይችል አረጋገጡላቸው በሁኔታው አዛውንቱ እጅግ ተረበሹ ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላሳዩም ከአባ እንደማይጎዳ አሚና የነበራቸው እምነት መሠረት ያለው ነበር እንደ እምነታቸውም ዝሆን ሳይቀር ያስከትለው የአብርሃ ሠራዊት መካ ከመግባቱ በፊት አለቀ ጠንም ሆነ ማታ በረካ ከአሚና ጎን አልጠፋችም አንድ ወቅት ከሚና ግርጌተኝቺ ሳለ በምሽት እያንቋረረች የተለያት ባለቤቷን ስም ሲጠራ ሰማዋት ከሐዘኗ እንድትላቀቅም ለማጸናትና ለማበረታታት ሞከር ብላለች በረካ የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ የመካ ነጋዴዎች ቤተሰብም በደስታ ተቀበሉት በረካ የአብደላን ሁኔታ ለማጣራት ከአሚና ተደብቃ ወደ አብደል ሙጣል ቤት ሄደች ነገር ግን ስለ አብደላ ምንም ወሬ አልነበረም አሚናን ሐሳብ ውስጥ ላልመክተት ስትመለስ ያየችውና የሰማችውን ሳትናገር ቆየች በተከታታይ ቀናት የጉዞ ቡድን የተከታተለ ወደ መካብ መለስም አብደላ ግን አልነበሩ የአብደላ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብዱል ሙጣሊብ ቤት ነበረች የሞቱን ወሬ እንደ ሰማች የተሰማትን ሁኔታ እንዲገልጻለች። የሞቱን ዜና እንደ በድንጋጤ ጮኩ ልቤን ስለነሳኝ ከዛ ወዲያ አድርግ የነበረውን ነገር አላቅም የማስታውሰው ላግም ለማይመለሰው ለረጅም ጊዜ በናፍቆ ስንጠብቀው ለተለየን ለመካው ለግላጋ ውብና ለቁሬሽ ኩራት ለአብዱላህ እጅግ አዝኜ እየጮኩ ወደ አሚና ቤት መሄድን ብቻ ነበር አሚናም ይህን አሰቃቂ ዜና እንደሰማች ራሱ አንስታ በሞትና በሕይወት መሐል ሆነች በዚያ ሐዘን በመታው ቤት ውስጥ ከእኔ በቀር ማንም አልነበረም የአሚና መውለጃ ጊዜ እየተቃረበ ነበር የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡት ሌሊት ልጇን ሙሐመድን እስክትወልድ ካጠገቧ ሳረቅ ሁኔታዋን ተከታትያለሁ ትላለች ይበረካ በማክበር ታንቱ ይሁን የኔኛው መክበር ባንቱ ላይ በሌል አይደለም ሙሐመድ እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በርካ ነበረች ከዚያም አያታቸው ሙጣሊብ ወደ ከአባ ወስደው የውልደቱን በዓል ከመካ ሰዎች ጋር ከበሩ በአረቦች በዓል ሕፃናት እንደ ተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ይሰጣሉ በዚህ በዓል መሠረትም ሙሐመድ ሀሊማ ለተባለች ሞግዚት ተሰጡ ከአምስት ዓመታት የሞግዚት ኑሮ በኋላም ሕፃኑ ሙሐመድ እናታቸው ዘንድ ተወሰዱ እናታቸው አሚናና በረካ ሙሐመድን የተቀበሏቸው በደስታ በፍቅርና በአድናቆት ነበር ሕፃኑ ሙሐመድ ስድስት ዓመት እንደ ሞላቸው አሚና የስሪብ የሚገኘውን ቤቷን የአብዱላህን ቀብር ከልጇና ከበረካ ጋር ሆና ለመጎብኘት ወሰነች አብዱልሙጣሊብና በረካ ሐሳቧን እንድትቀይር ወተወቷት አሚና በውሳኔው አጸናች አንድ ቀን ጠዋት ወደ ሶርያ ከሚጓዙት ነጋዴዎች ጋር ጉዟቸውን ጀመሩ አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም የነጋዴዎቹም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል በዚህ ሁኔታ ነበር አስር ቀን የሚወስደውን የየስሪብ ጉዞ ይፈጁት ከዚያም እንደ ደረሱ አሚና ልጁን የበዱነጅር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብዱላህን ቀብር ለመጎብኘት ሄደች በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች በቆይታዋም ሐዘን ክፉኛ ጎዳት የየስሪብ ወይም መዲና ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች የጉዞአቸውን ግማሽ ጨርሰው አልአባዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው የአሚና የጤንነት ሁኔታ እስኪ እየሆነ ሄደ አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄዶ ካናቷ ላይ ወጣ በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት ከዚያ ወዲህ ስለነበረ ሁኔታ በረካ እንዲህ ትገልጻለች በጆሮዬ በደከመ ድምፅ በረካ ከጥቂ ጊዜያት በኋላ ይችናለን መልቀቄ አልቀረም ታዲያ የልጄን ነገር አደራ የአባት ጉን ሣያይ በማኅፀኔ ሳለ ተለየው እነሆ አሁን ዐይኑ እያየ እኔ እናቱን ሊያጣ ነው ለልጄ እናቱኝ በረካ በጭራሽ አትለዩ አለችን ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ ልጁ በሁኔታ የተረብሾ ለቁሶውም ተያያዘው እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ እርሷም ለመጨረሻ ጊዜ የሐዘን ሽክሹክታዋን በማሰማት ሞታ እንቅላፋች በረካ በአሚና ምሌት አምርራ ለቀሰች በእጇ የቅብር ቦታ ቆፍራ አስከሬኗን በክብር አኖረችው ቀብሩን ተሰናብታ ልቧ የቋጠረውን ሁሉ በማዝነብ ቀብሩን አረጠበችው የቲሙን ሙሐመድ ይዛ መካ በመግባት ላያታቸው ለአብዱል ሙጣሊብ የልጃቸውን ልጅ አስረከበች እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ ሙጣሊብ ቤት አብራ ገባች ከሁለት ዓመታት በኋላም አዛውን ታያታቸው በሞታቸው እርሳቸውን ይዛ ካጎታቸው ካቡጣሊቤት ቤት ገባች ሙሐመድ ለአቅማዳም ደርሰው እመቤት ኸድጃን እስካገቡበት ጊዜ ድረስ በዚያው ኖሩ በረካ ንብረትነቱ የኸዲጃ በነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች ከሙሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያቅም አንድ ቀን መሐመድ ጠርተው እንዲህ አሉኝ እማዬ ሆይ ጊዜ እናቴ እያሉ ነበር የሚጠሉኝ ማየ በአሁኑ ጊዜ እኔ ባለትዳር አንቺ ግን ብቸኛ ነሽ ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል እኔም እኔ ካንታ አልለይም እናት ልጇን ትተዋለች እንዴ መሐመድም ፈገግ ብለው ግንባሯን ከሳማት በኋላ ወደ ኅድጃ ዞር በማለት ናት በረካ ከወላጅናቴ ቀጥላ ውድናቴ እሷ ናት ቀሪ ቤተሰቤ ሲሉ አደንቋት በረካ ወደ መቤት ህድጃ ስትዞር የሚከተለውን ንግግሯና ደመጠች በረካ የወጣትነት ጊዜ ሽን ለሙሐመድ ስቲ መሥዋዕት አድርገሻል እንሆ እርሱም ወሮታሽን ለመመለስ ተዘጋጅቷል እርጅና ሳይቀድምሽ እባክሽ ለእኔና ለእርሱ ስቲ የጋብቻውን ሐሳብ ተቀበይ እመቤቴ ለመሆኑ ማንን ነው ማገባው የሕዝረጅ ጎሳ የሆነው መዲናዊው ኡበይድ ኢብን ዘይድ እጅሽን በጋብቻ እንሰጠው ዘንድ ልመና ወደ እኛ ለእኔ ስቲ እንቢታ እንዳይቀድምሽ በረካ በጋብቻው ተስማምታ ኡበይድ ኢብን ዘይድን ብማግባት አብራው ወደ የስሪብ ተጓዘች ስሙን አይመን ብላይ ሰየመችው ወንድ ልጅ በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም የአይመን እናት በማለት ይጠሯት ጀመር የአይመን እናት በጋብቿ ላይ ብዙም አልቆየችም ባልተቤቷ ኡበይድ ከዚህ ዓለም በማለፏ ቀድሞ ከነበረችበት ክመቤት ሪጃ ቤት ከልጇ ከመሐመድ ጋር ለመኖር ወደ መካ ተመለሰች በዚያ ቤት ከእርሷ ሌላ ኢብን አቢ ሂንድ መቤተ ድጃ ከመጀመሪያ ባላቸው የወልዷት ኮረዳናት እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር ዘይድ በልጅነቱ በባርነት ተፈንግሎ መካገበያ ላይ የቀረበና በመት ድጃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በመተ ድጃ ቤት ውስጥ ቀረቤታውና አገልጋይነቱ ለሙሐመድ ሆነ በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከርሳቸው ከሙሐመድ ጋር የመቅረት ምርጫ ሰጠው ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎትን ገልጿል ይህን ሰው በጭራሽ ልለዩ አልሻም እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንን ታያያዝ ይዞኛል ልህነቴን አጥብቆ ይከታተላል ያዝንልኛል ያፈቅረኛል እንዲሁም ደስተኛ እንደሆን ዘወትር ይጥራል ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቁ ሲሆን እርሱን ትቼ ከእናንተ ጋር እንደምን ብዬ በጭራሽ ልለዩ አልሻም የኋላ ኋላ ሙሐመድ ለዘይድ ነጻነት ቢሰጡትም ዘይድ እንደ ወትሮ ሁሉ በአገልጋይነት ከርሳቸው ሳይለይ አብሯቸው ኖሯል ሙሐመድ የኑቧዋ የነቢይነት ማዕረግ ካላ ተሰጥተው ኢስላምን ማስተማር እንደ ጀመሩ በረካና ዘይድ መልእክታቸውን በመቀበል ቀደምት ሙስሊሞች ለመሆን ታድለዋል በዚህ ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ ያደርሱት የነበረውን ግፍና በደል በጋራ ተቀብለዋል በረካና ዘይድ ለኢስላም ትልቁ መሳካት ታላቅ አስተዋጽኦ አድርገዋል ለኢስላም የሚበጅ መረጃ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ የድህንነት ግልጋሎት ያበረክቱ ነበር አንድ ምሽት የኢስላም ጠላቶች ነቢዩ ተከታዮቻቸውን ያስተምሩበት ወደ ነበረው የአርቀም ቤት የሚያመራውን መንገድ ዘጉ በረካ ለነቢዩ ሊደርስ የሚገባውን አስቸኳይ መልእክት ከመት ድጃ ተቀበለች ሕይወቷን አደጋ ላይ በመጣል የሙሽሪኮችን መሰናክል አልፋ አርቀን ቤት በመድረስ መልእክቱን ለነቢዩ አደረሰች በዚያን ጊዜም ነቢዩ ፈገግ በማለት እንዲህ ሲሉ ተናገሯት የተባረክሽ ነሽ እሞ አይመን በርግትም ላንቺ በጀነት ውስጥ ቦታ ተይዞልሻል መልእክቱን አድርሳ እንደተመለሰችም ነቢዩ ወደ አስሓቦቻቸው በመማተር እንዲህ ሲሉ ሳሰቧቸው ከእናንተ መሃል የጀነት ሴት ማግባት ሚሻ ኡሙ ያግባ ሁሉም አሳባዎች አንዲት ቃል ሳይተነፍሱ እረጭ አሉ ኡሙ አይመን ፊቷ የተሸበሸበ ወደ አምሳ ዓመት ይጠጋች ባልቴትና እምብዛም ቁንጅና የሌላት በመሆኗ ለቀረበው ጥያቄ መልስ ለመስጠት ይቸኮል አልነበረም ቢሆንም ዘይድ ኢብን አልሐሪስ ወደ ፊት በመዝለቅ ያላ መልእክተኛ እሙ አይመንን እኔ ያገባለሁ ባላ ይሁንብኝ እርሷ ውበትና ቁንጅና ካላቸው ሴቶች ሁሉ የበለጠች ናት አለ ዘይድና ኡሙ አይመን በጋብቻ ተሳስረው ኡሳማ የተባለ ልጅ ለመውለድ በቁም። ነቢዩ ኡሳማን እንደ ልጃቸው አድርገው ይወዱታል አዘውትረው ያጫወቱታል እንዲሁም በእጃቸው አብልተው አጠጥተው ይስሙታል ይህም ሁሉ በማየት ሙስሊሞች ተወዳጁ የተፈቃሪዎች ልጅ በማለት ይጠሩታል ኡሳማ በልጅነት ጊዜው ኢስላምን በማገልገል ክብር ያለ ሰው ለመሆን በቅቷል ዕድሜው እየበሰለ ሲሄድም ነቢዩ ታላቅ የኃላፊነት ስፍራ ሰጥተውታል ነቢዩ ወደ የስሪብ መዲና ይጅራ ባደረጉበት ጊዜ እሙ አይመን መካ ቀርታ በቤት ውስጥ አንዳንድ አስፈላጊ የሆኑ ሥራዎቹ እንድሠራ አዘዋት ነበር በመካ የተሰጣትን ኃላፊነት ተወጥታ ወደ መዲና በተጓዘችበት ጊዜ ረጅሙንና አስቸጋሪውን የበረሃ ጉዞ በግር ነበር የተወጣችው የበረሃው ሙቀት ሰውነትን የሚቈነጥርና አሸዋውን የሚያጎነው ንፋስም መንገድን የሚያሰት ሲሆን ለኢስላምና ለነቢዩ መሐመድ የነበራት ጥልቅ ፍቅርና ቀረቤታ ችግሩን ሁሉ እንድትቋቋም አድርጓታል መዲና የደረሰችው እግሯ ተሰነጣጥቆና አብጦ እንዲሁም ፊቱ አባሸዋና ባቧራ ተሸፍኖ ነበር ነቢዩም በዚህ ሁኔታ እንዳዩዋት አንቺ የአይመንናት በእርግጥ ለአንቺ በጀነት ውስጥ ቦታለሽ በማለት አድናቆታቸውን ገልጸው በተከበሩ እጆቻቸው ፊቷና አይኖቿን ጠረጉላት። እንዲሁም እግሮቿና ና ላይ ያለውን አቧራ አራክፉላት ኡሙ አይመን በመዲና ሳለች እስላማዊ ግዴታዋን በብቃት ትወጣለች ፈታኝ በነበረው የእሁድ ጦርነት ላይ በመገኘት ውኃ ለትጥማ ውሃ በመስጠት የኮሰለም በማከም ታላቅ ግልጋሎት አበርክታለች ነቢዩ ባከናውኗቸው አንዳንድ ታላላቅ ጦርነቶች ተካፋይ ነበረች ለምሳሌ በሄበርና በሁነይን ጦርነት ተሳትፋለች የነቢዩ ቁርጠኛ ሳባ የነበረው ልጇ አይመን ከስምንተኛ ሂጅራ በኋላ ተደርጎ በነበረው የሁነይን ጦርነት ሽሂድ ሆነ ተገደለ ባለቤቷ ዘይድ ለኢስላምና ለነቢዩ ግልጋሎት በመዋል በሞታህ ጦርነት ሕይወቱ አልፋለች በረካ በዚህን ጊዜ የሰብ ዓመት የዕድሜ ባለጸጋ ነበረች ከዚያን ጊዜ ጀምሮም አብዛኛው ሕይወቷን በቤት ውስጥ አሳልፋለች ነቢዩም ከአቡበከርና ዑመር ጋር በመሆን ዞትር ይጎበኟታል ስለ ጤንነቷም ማዬ ድናነሽ ብለው በጠየቋት ቁጥር የምትሰጠው ምላሽ የአላህ መልእክተኛ ሆይ ኢስላም ድና እስከሆነ ድረስ እኔም ድና ነኝ የሚል ነበር ከነቢዩ እልፈት በኋላ በረካ ከዐይኖቿም ለያትም ነበር አንድ ወቅት ለምን ይህን ያህል ጊዜ ታለቅሻለሽ ተብላ በጠይቀች ጊዜ ባላህ ይውንብኝ ነቢዩ እንደሚሞቱ አቅ ነበር ግን እንዲህ የማለቅ ሰው ካላ ዘንድ የሚመጣልን ወሄ በነቢዩ ሞት ምክንያት በማቆሙ ነው ስትልመልሳለች በረካ ወይም ኡሙ አይመን ከአሳባዎች ሁሉ ለየት የሚያደርጋት ከነቢዩ ውልደት እስከ ህልፈታቸው ድረስ ያልተለየቻቸውና ጥብቅ ቀረቤታም የነበራት መሆኗ ነው ሕይወቷ ሙሉ ሰለቸኝ ሳትል በነቢዩ ቤት ታላቅ አገልግሎትን ስታለች ለታላቁ ለአዛኙና ለተንከባካቢው ነቢይ ፍጹም ታማኝ ነበረች ከሁሉም በላይ ለኢስላም የነበራት ታማኝነት ጠንካራና የማይናወጥ ነበር ይህች ታላቅ ሴት በኡስማን የኸሊፋነት ዘመን ዘላለማዊ እንቅልፍ አንቅላፋች በዘር አረግ ማያምነው የኢስላም ዲን ይችን አገልጋይ የነበረች ሴት በጀነት ቦታ እንዳላት በነቢዩ አማካይነት አረጋግጦላታል ውደታው ሙሉ ነው ኢማን ሁላ ነገር ማይቋጥር ቀልቡታላህ ሌላ ታዋቻ ጨዋታ ወጣ ፋጭ የሚያበላ ቢጎተት ይወዳል ሙላውን ቢሰላ የጀነትሰው ሰው ቢሆን ሳት እንዲ ሸምሲ ቀብቶ ሊዑ